ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የፈረንሳይ ሌጋሲዮን ልጆች እንደምንውላቸዋል እንደምናችሁ ይህ የዩቲዩብ ቻናላችን ነው የፈረንሳይ ሌጋሲዮን ልጆች እንግዲህ አዲስ የዩቲዩብ ቻናል ከፍተናል በፈረንሳይ ሌጋሲዮን ልጆች ስም የተከፈተው ይህ ቻናል የፈረንሳይ ሌጋሲዮን ትዝታዎቻችንን የምናነሳበት ፈረንሳይ ሌጋሲዮን የተማርንበት አቦ ትምህርት ቤት መካነ ኢየሱስ ሚያዝያ 3 ማርቆስ ትምህርት ቤት እንዲሁም ህብረት ፍሬ መያዝ 23 በሙሉ የተማራችሁ ብረት ፈረንሳይ አቦ ከላ ቤላ ያላችሁ በሙሉ እንግዲህ ከህብረት ፍሬ አንስተን የፈረንሳይ ልጋ ሲሆን ጌጥ የሆኑትን ልዩ ልዩ የሰፈር ስያሜዎችን እንዲሁም ከአበባ ደሳለኛ አንስተን እስከ አለም ነዋሴ ታላላቅ ሰዎችን እያነሳን የፈረንሳይ ልጋ ሲሆን ትዝታችንን የምናነሳበት የምንጨዋወትበት ይህ የዩትዩብ ቻናላችን ነው ላይክ ሰብስክራይብ ሼር እንድታደርጉት እንጋብዛለን ፈረንሳይ ልጋ ሲሆን ኬላ ብረድልድ 12 ማ ዙሪያ አቦ 18 ኢየሱስ ጉራራ መቼም የማይረሳ ልዩ ትዝታ ያለበት የልጅነት ሰፈራችን መንደራችን ዛሬ ከትላንት እስከ ዛሬ ምን አለ አዲስ ነገር እሱን እናወቃለን ከፍተኛ 12 የተማራችሁ በአዋ ደሳለኝ በአብሪ ዘጌት እንዲሁም በፈረንሳይ ሌጋሲዮን ልዩ ልዩ ድንቅ ሙዚቀኞች በነ አብርሃ አስመላሽ በነ አብሪ ዘጌት ሙዚቃዎች ዘና ፈታ ያላችሁ የእኛ ዘመንም ትውልዶች እንዴት ናችሁ የዛሬዎች ውስጥ ከትላንት እስከ ዛሬ ፈረንሳይ ሌጋሲዮንን ትዝታ የምናነሳበት ይህ የዩትዩብ ቻናላችን ነው አብራችሁ እንድትሆኑ እንጋብዛለን ፈረንሳይ ሌጋሲዮንን ስናነሳም የማይረሳ ብዙ ትዝታዎች አሉ ከዚህም ውስጥ እንግዲህ ይጥና ስጋ ቤትና ወርቁ ጠጅ ቤት የፈረንሳይ ሌጋሲዮን መለያ እንደሆኑ ተደርጎ ይነገርላቸዋል ከዛም ባሻገር መካነ ኢየሱስ ኅብረት ፍሬ ሚያዝያ 3 ማርቆስ ትምህርት ቤት ትግል ለነጻነት በርካታ የትምህርት ቤት ትዝታዎች አሉ እነዚህን በርካታ የትምህርት ቤት ትዝታዎችን እያነሳን ወደ እናንተ ነው የምንቆየው ይዩቱብ ቻናላችን ላይክ ሰብስክራይብ ሸር እያደረጋችሁ የፈረንሳይ ልጋሲሆን ትዝታችሁን እንድትጫዋወቱ እንጋብዛለን ከኢትዮጵያ እስከ ተለያዩ ዓለማት የምትገኙ የፈረንሳይ ለጋሲሆን ልጆች የሰፈራችንን ልዩ ልዩ ድንቅ ትዝታዎች የምናነሳበት ቤተሰብ የምንሆንበት ይህ ቻናላችን ነው በዚህ ቻናላችን ከጥንስስ እስከ ጎርጅ የተለያዩ እንግዲህ ከፈረንሳይ ጉራራ እስከ አንቆርጫ ድረስ ከቤላ እስከ ኬላ ድረስ ወንድ ከኬላ ሴት ከቤላ የተባለለት የፈረንሳይ ሌጋ ሲሆንን ልዩ ትዝታዎች እናነሳለን እንዲሁም ብሎኬት ሰፈር ዩኒፎርም ያሰፋችሁ የተለያየ ትዝታ ያለባችሁ ጥምቀተ ባህርን በጃልሜዳ እንዲሁም በፈረንሳይ በአቦ ያከበራችሁ በሙሉ በዚህ በዩቲብ ቻናላችን ቤተሰብ እንድትሆኑ እንጋብዛለን የፈረንሳይ ለጋ ሲሆን የትናችሁ አለን አለን በሉ በዚህ ዩቲብ ቻናላችን በርካታ ትዝታዎችን እናነሳለን በተለይ እንግዲህ ዛሬ ስለ ህብረት ፍሬ እናንሳ ህብረት ፍሬ እንግዲህ ከፈረንሳይ ለጋ ሲሆን ቤላ አካባቢ ከሚገኙ ትምህርት ቤቶች አንዱ ነው ህብረት ፍሬ ትምህርት ቤት ደግሞ እንደ አቅሙ ታሪካዊ ነው ኮሪያ ሰፈር ወይም 06 ሲቆረቆር ይህ የእውቀት ተቋም የተሰራው አብሮ ነበረ በ1950 ዎቹ አባቶቻችን በኮሪያ ዘመቻ ሲመለሱ የኮሪያ መንግስት ለምስጋና ብሎ በሰጣቸው ገንዘብ ጃን ሆይን አስፈቅደው ከውቅያኖስ ጠጅ ቤት ጀምሮ እስከ ዱቤ ባህር ድረስ ያለውን ቦታ ላይ የዛሬዋን 06 ኮሪያ ሰፈር አቋቁመው እስከ ዕለተ ህልፈታቸው ድረስ አንተ ከዚነህ አንተ ያነሳ ይባባሉ ተከባብረው በህብረት የኖሩባት አካባቢ ናት የህብረት ፍሬ ትምህርት ቤት ትዝታ ብዙ ነው ቢወራ ያልቅም በርካታ የክፍል ጓደኞች ልዩ ልዩ እንግዲህ በዴስክ እንዲሁም በመዝለል ከመምህራን ጋር የተለያዩ በተለይ በወቅቱ የነበሩ ልዩ ትዝታዎች አሉ ከኮሪያ ሰፈር ከመንደሮያቶች እንዲሁም በተለያዩ ቅምጥል ቤተሰቦች ያደጋችሁ የተወለዳችሁ የተለያዩ ትዝታዎች አሉና ስለ እነዚህ ትዝታዎች እናነሳለን በርካታ ጎዳዮችም አሉ በተለይ ስለ ፈረንሳይ ሌጋሲዮን ሲነሳ የፈረንሳይ ሌጋሲዮን ጌጥ የሆነው ገነተ ኢየሱስ ቤተክርስቲያን መቶኛ አመቱን ያከበረ ነው ይህ ቀደምት አባቶቻችን የተሞሸሩበት ተወልደው ክርስትና የተነሱበት ወልደው ክርስትና ያነሱበት ንስሐ የገቡበት ያስቀደሱበት መሐሌትና ሰዓታት የቆሙበት እንግዲህ ሲሞቱም ያረፉበት አጽማቸው በክብር የተቀበረበት ይህ የእኛ የፈረንሳይ ሌጋሲዮን ትውስታዎች አንዱ የሆነው ይገኝበታል እንግዲህ የፈረንሳይ ሌጋሲዮን በርካታ ጌጥ የሆኑ በርካታ ታሪኮች አሉ ከዚህ ውስጥ ደግሞ አንዱ የማይረሳው ፈረንሳይ ሌጋሲዮን ኬላ ወይም ብረድልዲ 12 ማዙሪያ አቦ 18 ኢየሱስ ጉራራ መቼም የማይረሱ በተለይ ደግሞ በወቅቱ በነበረው የፖለቲካ ስርዓት ብዙዎቻችን በልጅነት ያሳለፍናቸው ብዙ ትዝታዎች አሉ የፈረንሳይ ጀግና ከምንላቸው መካከል አንዷ አሁን የምርጫ ቦርድ ኃላፊ የሆነችው ብርቱካን ናት ግንቦት 7 1997 ሀሳብን የሚያሸንፍ የፖለቲካ ፓርቲ ገበታ የተጀመረበት የሀገራችን ልዩ ልዩ ፖለቲከኞች ፍጥጫ ላይ የነበሩበት የፈረንሳይ ሌጋ ሲሆን ልጆች ለዚህ ለዛሬው ለውጥ ጉልህ ሚና ያሳረፉበት የዛ ዘመን ትዝታ መቼ የማይረሳ ነው እንግዲህ የፈረንሳይ ሌጋሲዮን ልጆች በርካታ ትውስታዎች እናነሳለን ዛሬ ለመታዋወቂያ ያህል አንዳንድ ነገሮችን እያነሳን ነው የምንቆየው የፈረንሳይ ሌጋሲዮን ሲነሳ በርካታ ማይነሱ ማይረሱ ጉዳዮች አሉ እነዚህን ጉዳዮች ደግሞ ስናነሳ ከፈረንሳይ ሌጋሲዮን ትውስታዎቻችን መካከል አንዱና ሁሌም በተለያየ አካባቢዎች ላይ እንደ ምልክት የምናያቸው የምንቆጥራቸው በርካቶች ናቸውና። ከነዚህ ውስጥ ደግሞ ከበርካቶች ውስጥ በርካቶችን አንስተን የትኛውን አንስተን የትኛውን እንደምንጥል ባናውቅም ፈረንሳይ ልጋ ሲሆን በአጠቃላይ እጅግ በባህሪና በመልካም ስነ ያደጉ ምርጥ የአራዳ ልጆች የሚገኙበት ወይም የተገኘንበት ሰፈራችን ነው ይህ የፈረንሳይ ልጋ ሲሆን ልጆች ግሩፕ ደግሞ የተለያዩ ሀሳቦችን እያነሳ ወደ እናንተ የምናቀርብበት ነው ከፈረንሳይ ልጋ ሲሆን ሰፈር ተወልደው ዛሬ ትልቅ ደረጃ ላይ የደረሱ በተለይ ደግሞ እንግዲህ በርካታ እውቅናን ያገኙ ድምፃውያንና በተለያየ መስክ የሚገኙ ትልልቅ ሰዎች አሉ እንግዲህ በተለይ ጥና ስጋ ቤት የምንሰለፈው ሰልፍ ትዝ ከሆነ እንግዲህ ይጥና ስጋ ቤት በፈረንሳይ ሲሆን ልጆች ዘንድ ታሪካዊና ሁሌም የማይረሳ ድንቅ ትውስታ ያለበት ሰፈር ነውና ፈረንሳይ ፈረንሳይ ሌጋሲዮን ያደጋችሁ የፈረንሳይ ሌጋሲዮን ልጆች የሆናችሁ በአጠቃላይ በዚህ ቻናላችን እስቲ ትውስታዎቻችሁን ኮመንት ላይ ያስቀመጣችሁ ትውስታዎቻችንን እንነጋገር ከፈረንሳይ ሌጋሲዮን ሰፈሮች እና መንደሮች ውስጥ የት ሰፈር ነበራችሁ የታድጋችኋል አሁንስ እዚያው ከሆናችሁ እዚህ አካባቢ ነን እንድትሉን እንጠይቃለን የፈረንሳይ ሌጋሲዮን ልጆችን ምርጥ ትዝታ እያነሳን እንቆያለን ብረድልይ ቦኖሃ ኬላ ፈረንሳይ ብሎኬት ያላችሁ የፈረንሳይ ልጋሴው ልጆች በሙሉ እንድትሳተፉበት የተጋበዛችሁት ይህ የዩትዩብ ቻናላችን ነው ቻናላችንን ደግሞ ዘውትር አዳዲስ ና በፈረንሳይ ልጋሴው ልጆች ዙሪያ የቆዩ ውስታዎችን ያነሳን የምንጫወትበት የጥበብ ወይም የመዝናኛ የቁም ነገር ቤታችን ነው እንግዲህ ፈረንሳይ ልጋሴውን ከሚነሱበት አንደኛው ደግሞ ቀደም ሲል ያለው ገነተ ኢየሱስና ቅድስት ማርያም ቤተ ይነሳሉ እንግዲህ ፈረንሳይ ሌጋ ሲሆን በርካታ አድባራት ያሉበት ነውና በተለይ ገነተ ኢየሱስ ፈረንሳይ ሌጋ ሲሆን ቤተክርስቲያን ይገኛል ሌሎችም በርካታ የፈረንሳይ ሌጋ ሲሆንን ትዝታ የሚቀሰቅሱ እንግዲህ በተለይ ጊዮርጊስ ቤተ የመሳሰሉ ታላላቅ ቤተ ክርስቲያናትና ደብሮች የሚገኙበት ሰፈር ነው ስለ ሰፈራችን አዳዲስ ነገሮችን መረጃዎችን እናወራለን እንግዲህ በአዲስ አበባ ሀገር ስብከት ከፍተኛ 12 ቀበሌ 07 ፈረንሳይ ኤምባሲ ከፍሎ የሚገኝ ቤተክርስቲያን ደግሞ አለ ይህ ልዑል ራስ ካሳ ኃይሉ ይህ የከተማና ቦታ ከንግስት ዘውዲቱ ምልክ 1912 ዓ ምት ላይ በምሪት ተሰጥቷቸው መኖሪያ ቤታቸውን ሲሰሩ የኢየሱስን ቤተክርስቲያን ለመስራት አብረው ከዲዛይኑ አስገቡት ይባላል በዚያ አጋጣሚ ሆኖ ግን በረት ከሚባለው ግዛታቸው አንድ ገብሬ ሲያርስ ከርሻው ውስጥ የአጼ ገላውዲዮስ ታቦት የሚል ጽሁፍ ያለበት የኢየሱስ ታቦት ተገኘ ርዑል ራስ ከሳምንት ታቦቱን አስመጥተው በ1915 ዓ ም ነው እንግዲህ ቤተክርስቲያኑ አሰርተው ቅዳሴ ቤቱ ሲከበር ብፁ አቡነ ማቴዎስ ስሙን ገነተ ኢየሱስ ብሎ የሰየሙት ዲያቆን ዳንኤል ክብረት የቤተክርስቲያን መረጃዎች በሚል ጽሁፉ በ1977 ዓ የታተመው ትንሣኤ መጽሔት ላይ ያገኘ ነው መረጃ ነው ፈረንሳይ ሲሆን እንግዲህ በርካታ ትውስታዎች በርካታ አይረሴ ታሪኮች ያሉበት ነውና እነሱንም እናነሳለን አብራችሁን ከቆያችሁ ቻናላችን ላይክ ሰብስክራይብ ሼር ካረጋችሁ አብራችሁን ከቆያችሁ ማናነሳው ማንጫውተውት ውስጥ አይደለም ላይክ ሰብስክራይብ ሼር ማድረጉ እንዳይዘነጋ